ለጨለማ ብርሃን እንዳደረኩኝ ሁሉ ለነገሮችም ወቅታለኝ። ነገሮችን በጸጋ መቀበል ለመንገዳችሁ ስንቅም በየዋህነት ነው ደጀን መመኘት። በነገሬ በመላእክና በመውሰድ መስመር ውስጥ ገብቶ የተገዳደረኝን ያንዱ ልጅን የህይወት ጉዞ የህይወት ቤትዬ፣ አዲሷ ቀሚስሽ እንዴት እንዳማረችብሽ ብታይ የኔ ቆይ። በጣም ነው ያማረችብሽ። በጣም አሻንጉሊት ታሰጠ። ለምን እኔ ማር ወዲያውኑ ሌላ ያለብሷታል እኮ። አዲስ አበባ ያላት ያለብሷታል። ራሱ ነው ይህንኑ ነው የሚያለብሱ። ይሄ ምንድን ነው? ጠባቂ። ምንድን ነው ጠባቂ? ይሄን ሁሉ ሰብል የሚጠብቅ እጁን ለምን ዘረጋ? ለመጠበቅ እንዲመቸው። ቀሚሴን አያት? አየኋት። በጣም ቆንጆ ቀሚስ ነች። ስታምርብሽ ደግሞ አዲስ አበባ። በጣም ደስ ይላል። እንዴት ነው ቆ? ክብሩ ይስፋ። ሰላም ሰነበታችሁ? ሰላም ነን። ምንም አንል። ሰላምዬ፣ እንዴት ነሽ? እግዚአብሔር ይመስገን። ሄቆ ቤትዬ፣ ትምህርት ቤት ሄደሽ ምን እንዳሉሽ አልነገርሽኝም እኮ። ሰላም። ኧረ ተወኝ ሳሚዬ፣ ቀልደኞች ናቸው። ምንድን ነው ቀልዱ እንዴ? በደብዳቤ ተጠርቼ የሄድኩበት ጉዳይ በጣም አስቂኝ ሆኖ አገኘሁት። ዩኒት ሊደር ቢሮ ገብቼ ገና ሳልቀመጥ አንድ የፈተና ወረቀት አውጥታ ፊት ለፊት ያስቀመጠችና ታይን ጀመር። እሺ፣ ወረቀቱን አንስቼ ሳየው የቤትዬ ፈተና ወረቀት ነው። ከ10-9 አምጥታለች። ኤክስ የሆነችውን ጥያቄ ሳይ እዛው በተቀመጥኩበት ሳቄ ሳቀኩ። እንዴ ምንድን ያሳቀሽ? ሳሚዬ፣ ጥያቄው የቤተሰብ ኃላፊ ማን ነው ይላል። እሺ እና ቤትዬ ምን ብላ ብትመልስ ጥሩ ነው? ምን አለች? ዳቦ ዳቦ። ዳቦ አንብብልኝ ባባ። ቤቲ፣ ይሄ ለህፃን ልጅ የሚሆን አይደለም። ለምን? ለልጅ አይሆን? አዎ ለልጅ አይሆን፣ ለትልቅ ሰው ነው። እሺ ምኑ ነው የሚከብደኝ? ለትልቅ ሰው ስለተጻፈ ነው።
ስታድጊ ግን መጀመሪያ ማንበብ ያለብሽ መጽሐፍ ይሄን ነው። እሺ ይሄን መጽሐፍ ስታነቢ ሞትን እንዴት ማሸነፍ እንዳለብሽ ትማሪያለሽ። ከዛ ሞትን አትፈሪው። እዛ ቤቱ ጋር የተተከለውን ዛፍ አይተሽዋል? እሱን ሄርጶ ነው የተከለው። ያንቺም ችግኞች ሲያድጉ ያንን ያክሉልሻል። እሺ አንድ ጉጉዱራ ነበረች። ከዛ ጉጉዱሯ ደግሞ ስቴክ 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 በጨለማ ከዛ ሊበመጣና ከዛ አሷ እሷ ተሰው ጋር ያወራለች። ከዛ ጅቡ ደግሞ በጋ መጣና የሆነ ሰውዬ አረደ። ከዛ አይጦቹ በረረ ወደ ቤቱ ሮጡ። አይጧ ቀሚሴን በላችብኝ። ቀኞች በቃ የኔ ቆንጆ፣ ሌላ ቆንጆ ባለያደው ቀሚስ ይገዛልሽ። በጣም ነው የማመሰግነው። ለምን ፋሚዬ? እቺን የመሰለች ቆንጆ ልጅ ስለሰጠሽ። እያደገች ስትሄድ ደግሞ በጣም ጣፋጭ ነች። የዛሬ ልጆች እኮ ሆድ ውስጥ ነው በስሎ የሚወጡት። ሰላም ልዬ ሁለት የፊት ጥርስሽ ይነቃ፣ ህልሜ ይደርሳል። ስንቶሽ አንድ አሸነፍኩ። ለላኪዎች ስለ ራሳችን ማሰብ ካቆምን እኮ 6 አመት ነው። ለልጃችን ምን ማድረግ እንዳለብን ሳስብ ግራ ይገባኛል። ለምን ግራ ይገባል? ለልጅ ልጅ የሚተርፍ ስራ መስራት ነው። ለምሳሌ ቤቱን ስንሰራለት አሸዋውን አስቀቅለን ኖራውን አስቀብረን ለልጅ ልጅ የሚተርፍ ቤት ነው መገንባት ያለብን። ስብእና አሳሚ እሺ፣ በዛ ውስጥ ይገነባል። አባቴ ይሄን ብላ ወይስ ይድራ? ምን ማድረግ ፈልግሽ ቤቲ? ልበላው ስል አሳዘነኝ። አሳዘነችሽ? ስለዚህ ሰብስቢውና በእቃ አድርገሽ ከዛ እንዘራቸዋለን። እሺ አትፍራ፣ ሄድኩ እግዚአብሔር አለ። ይፍቱኝ አባቴ። እግዚአብሔር ይፍታ ልጄ፣ እግዚአብሔር ይፍታ። እንደው አባቴ አንድ የሚያስፈራ ህልም አይቼ ነበር። አይ ልጄ፣ ህልምህን ለማንም አትንገር።
ህልሜ እግዚአብሔር ነው። እኔ ምንም ልነግርህ አልችልም ልጄ። ጸጋው አልተሰጠኝ። ሂድና ለባለቤቱ ለሱ ንገረው። እሱ ባለቤቱ ህልምህን እንደ ህልምህ ያደርግልሃል። ከፈራ ጸልይ ልጄ፣ በርትተህ ጸልይ ልጄ። እግዚአብሔር የሚወዳቸው ሰዎች ፈተናቸው ይበዛል። በአፍ እንዳይቀር ተጠንቀቅ ልጄ። እግዚአብሔር ይባርክ ልጄ። እንደ ላሊበላ ቤተ መቅደስ፣ እንደ ፋሲል ቤተ መንግስት፣ ለዘመናት ሲታይና ሲጎበኝ የሚኖር ክላሲክ የሆነ ስራ መስራት ለምን አልቻለም? ተመልከቱ ከተሞቻችን፣ አሁን የተቀመጥንበትንም ህንፃ ጭምር የተገነቡት በእኛ እድሜ ልክ ነው። አንድ ባለሀብት 50 ዓመት ብቻ የሚኖር ከመሰለው የሚገነባውም ህንፃ እድሜው 50 ዓመት ነው። ይሄ ልክ ያልሆነ አስተሳሰብ ነው። ቅምቅ ማያት እንኳን ሆነን ስማችን ማያስረሳ ስራ መስራት አለብን። ለአሁኑ በጣም አመሰግናለሁ። መልካም ጊዜ። ሰው ይወነቃ አልነቃም። ባክ ስንት ጊዜ ሆነ ማለት ነው? ኤግዛክትሊ 3 ሳምንት ታሪ እና ተስፋ አለ። በጣም ትልቅ ተስፋ ነው ያለው። በየቀኑም ያወራልኝ ነገር ነግራታም ነው። እንዴት የሚገርም ፍቅር ነው። ተስፋ ማለት የመንቃት ማለት ነው። እሱ ትንሽ ግራ ያጋባል። ስለ ሚስቱ ነው የሚያወራው? ሁሉንም ሰዓት ስለ እሷ ነው የሚያወራው። በጣም ይወዳት ነበር። ቁስልሽን እየነካከው ነው። የራስሽን ኬዝ ራስሽ ለማከም ሞክረሽ ታውቂያለሽ? አረ ማይታሰብ ነገር ነው። ዱ ዩ ቲንክ የተሳካ ጾታዊ ግንኙነት ስለሌለሽ ስራሽ ላይ ተጽዕኖ የሚያመጣብሽ ይመስልሻል? አላቅብኝ።
ለምን ሳይካትሪስት እንደሆንኩ ነግሬ አቃል? አልነገርሽም። ልጅ ያለው ቤታችን የሚመጡትን ሰዎች በሙሉ ፍጥጥ እያልኩ ነበር ማለት እና በጣም ስለሚገርማቸው እንዴ አንቺ ልጅ ለምንድን ነው እንደዚህ የምታይኝ ይሉኛል። በቃ ጭንቅላታችሁ ውስጥ ያለውን ነገር ለማወቅ ነው አላቸው ነበር። ሄሎ ምንድነው? ሰላም ነው። ረጅም እንቅልፍ ውስጥ ነበርክ። ማን ነሽ አንቺ? ህይወት እባላለሁ፣ ሐኪም ነኝ። ምን እንዴ? ትንሽ ወድቀህ ጭንቅላትህን ተመታ ነበር። ምን ያህል ጊዜ ነው? 3 ሳምንት። ሚስቴና ልጄ የት ነው ያሉት? ወደ ቤት ወስዳለሁ። ሰዝ አይ ንብረቴን ብሎ ሙጥኛለ በድንገት ሲያጣ ለብቸኝነቱ ማርከሻ ፈለጋ ሌላ ዓለም ውስጥ ገብቶ ይባከናል። እሱ አምኖ ይሰንፋል፣ ሌሎች ደግሞ እብድ ይሉታል። ቤቴ ልክ እንዲህ እንደታውቂልኝ ነው የፈለኩት። ለመብቀል መዘራት እንዳለበት አባቴ እኔንም እንዲሁ ያስተማረኝ። አተሮችሽን እንዘራቸውና ብዙ ይሆኑልሻል። እሺ
መኖር አለመኖር ይሄ ነው ጥያቄው ብሏል ሼክስፒር። ወየው ባገኘሁት እነግረው ነበር። ካለመኖር መኖር ሳይሻል አይቀርም፣ ከመኖር ተስፋ አለ፣ ካለመኖር ምንም። ቤቴ ለዚህ ኮኑ ስታት ጌታ ነው ያልሻ። እናትሽ ራሷ በስንት መከራ እንደገባት ብታውቂ። አዲሷ ቀሚስሽንማ በጭራሽ አይሆንብሽም፣ በጭራሽ። እሺ እሺ፣ አባራችሁ ሳይሻል አይቀርም። ደስታ አለ ከመኖር ካለመኖር ምንም። ለነገሩ እንደምርጫሽ ነው። ደስታውን የመረጠ ከደስታው ጋር ይኖራል፣ ጣሩን የመረጠ ከጣሩ ጋር ይኖራል። ጸበል ያስፈልጋል። ምንድን ነው የርቦ? ችግር አለ እንዴ? ምንድን ነው ሰላሚ? ሰርፕራይዝ! ምን ነው አልወደድሽው? ለነገሩ ገና ሞዲፋይ አደርገዋለሁ። እንደምን አለ ሳምሶን? ሰላም። መቼም በድንገት ዱብ እዳ እንደሆንኩብህ ይገባኛል። ስለ እርሻው ብዙ ነገር ስላጫወትከኝ ጋሽ የርቆን ባለፈው ደውለው ምን ነው ጠፋሽ ሲሉኝ ጊዜ እስቲ ሊያችሁ ብዬ መጣሁ። ታዲያ ምን ችግር አለው? የገበሬ ቤት ሁሌም ክፍት ነው። እኔ እንዳ ቤተሰቤ በሳምንቱ መጨረሻ ላይ እዚህ እየመጣ ነው የምናሳልፈው። ዛሬ እኮ የሳምንቱ መጨረሻ አይደለም። ያው ክረምት ገባ አይደለም። ባለቤቴም መምህርት ነች፣ ልጄም ክረምት ትምህርት የላትም። እኔም የግል ሰራተኛ ስለሆንኩ በቃ ከከተማው ጫጫታ እያልን ክረምቱን እዚህ መተን እናሳልፋለን። የእኛ ስራ አመቱ ሙሉ ስለሆነ እረፍቱንም አላስታውሰውም። ባለቤቴን ተዋውቀው። ጤና ይስጥልኝ ሳምሶን፣ ስለ ሁላችሁም ብዙ ነገር አጫውተኛል። በጣም ደስ የምትሉ ቤተሰቦች ናቸው። በጣም ነው የምናመሰግነው። እርሻው ማየት ነው የፈለግሽው? ባየው በጣም ደስ ይለኛል። እዚህ ድረስ ከመጣሁ አይቀር 31 ሄክታር ነው። ይሄ የምታየው ቬጅቴብል ነው። ሰላጣ፣ ቆስጣ፣ ቃሪያ፣ ሽንኩርትም አለ። ሚስቴና ልጄ ክረምት ይጨፈግጋቸው። በጋ ላይ ግን ማታ ማታ ከዋክብት ሲቆጥሩ ነው የሚያመሹት። ነግረኛል። ላንቺ? አዎ። መቼ?
ሆስፒታል ውስጥ ያለህ በጣም ብዙ ነገር ታወራልኝ ነበር። እኔም ስራዬ ብዬ አዳምጥህ ነበር። ትንሽ የተዘበራረቀ ቢሆንም ለእኔ ግን ትርጉም ነበረው። አላስታውስም። ታውቂያለሽ፣ አንድ ትልቅ ሰው የቤተሰብ አላፊ ባለ አባት ከሚለው አይነ አንተ የሚጠይቀው ማን ትላለህ? በዚህ አይነትማ ቤትዬ ነው የምለው። ቁም ነገር ሲወራ ማለት ነው አይደለም? የቤተሰብ ኃላፊ የዓለም መሪ ጊዜ ነው። ደግሞ ከጊዜ ጋር ታጋጭኛለሽ። መቼም ቤትዬ ዳቦ አለች ብሎ አይቀናም። እንዴ ሰላምዬ ደግሞ እና ቤትዬ ዳቦ አለች ብሎ አይቀናም። መች ስልጣኑን ተጋፋችሁ? ሰላምዬ ደግሞ የቤተሰብ ኃላፊ አባትም ሆነ ዳቦ እኮ ያው ጊዜም ነው የሚሾም አይደል? ይሄን ደግሞ በደንብ በቃ ሰማሁሽ እኮ። ታዲያ ምንድን ነው የሚያስጨውሽ አሁን? እና ምን ያስጨዋል? እኔ ቤት ገብተን እንተኛ። ደህና ደርሽ። የቤትዬን ችግኝ እኮ ውሃ እያገባኝ። ለምን እራሷ አታጠጣቸው? ከአሁን እኮ ነው ስራ መልመድ ያለባት። በፊት እራሷ ነበረች የምታጠጣው፣ አሁን ግን ረጅም ሰዓት ትተኛለች። አይዞህ፣ ልጆች አንዳንዴ እንደዚህ ይሆናሉ። አልተነሱም እንዴ? እነማ? እነ ሰላም? አረ ነቅተዋል መሰለኝ፣ ድምጽም ሰምቻለሁ። ባለቤት እራት ጋብዛሻል። አመሰግናለሁ። እንዲያው እዚህ ልጅ ነገር ምን ይሻላል? ደህና ነው። ምንም አይሆን። እንዴ አምላኬን፣ ምን በደልኩት? ምን አጥፍቼ ነው? ከልጅነቴ ጀምሮ የእሱን ቃል ስጠብቅ ነው የኖርኩት። አንድም ቀን በሱ ላይ ተቆጥቼ አላውቅም። ተኩሼ ሰው ገድዬም ከሆነ ለሀገሬ ነው። ምነው እንደዚህ ስቃይና በዛው ጌታዬ? እነዛን የመሰሉ ልጆች ወሰደበት። አሁን ደግሞ ምን አድርግ ብሎ ነው ከአሻንጉሊት ጋር የሚያወያየው? የኔ ጌታ፣ የኔ አሳቢ፣ የአባቱ ልጅ ሸካፌ እኮ ነው። ከቤተሰቡ ነጥሎኝ በልቶ እንኳን አያውቅም። ጋሽ ሄርጶ፣ በሳምሶን ጉዳይ ከእርስዎ ሌላ ማማክረው ማንም ሰው የለም። ከይዙ ትንሽ ለየት ያለ ነው። በማውቀው ሙያዬ ብቻ የምረዳው አልመሰለኝ። አልገባኝም ልጄ። ሁኔታው ከእውቀትም
ከሳይንስም በላይ ሆኖብኛል ማለት ነው። እንዴው ነማ እዚ ቆይተሽ ብታዩ ፈልጌ ነበር። ክፍያውንም ቢሆን ገንዘብ አይደለም ያሳሰበኝ ጋሽ። ለረዳው ይገባል። የሙያ ግዴታም ጭምር ነው። ያመት ረፍተው ስጄ ትንሽ ቆይቼ ባየውንም ደስ ይለኛል። ሳምሶን አሻንጉሊቶቹን ሚስቴና ልጄ ብሎ አምኖ የተቀበለ ሰው ነው። አሻንጉሊት ደግሞ ሰውን ሊተካ ይችላል። ያንን ደግሞ ይደርስበታል። ያ ቀን ሲመጣ ምን ይዞ እንደሚመጣ አናውቅም። ለዛ ነው ሳምሶንን ካለበት ችግር በፍጥነት ማውጣት ያለብን። እኔ እንዴት ልረዳው እችላለሁ? አጠገቡ ምን እንዳለና እንደሌለ፣ ሚስቱና ልጁ የእውነት እንደሌሉ በሂደት ቀስ በቀስ ልናሳየው ይገባል። አሁን ለጊዜው ግን አሻንጉሊቶቹን ልክ እሱ እንደተቀበላቸው አድርገን መቀበል አለብን። እርሻን ማሰብ በጣም ሩቅ ነበር የሚመስለኝ፣ በተለይ ለከተማ ሰው። መጀመሪያ ምን ያላሰብኩትም እኮ። እንዴት? የአባቴ መሬት ነው። ለልጄ ዋጋው የማይወርድ በየጊዜው እየተወደደ መሄድ ንብረት ነው ማወርሰው ይል ነበር። አዎ፣ ግን ቢሆንም አንተ አርክቴክት ነህ። ይሄን የመሰለ መሬት ሸጠ ከተማ መሀል በጣም ትልቅ ህንጻ ነበር መጠበቅ። ለምን ሸጠዋለሁ? ሽንኩርትና ሰላጣ የተከልኩበት ዋናው ምክንያት ሸጬ ገንዘብ ለመሰብሰብ ሳይሆን ከማምረት ጋር ኦርጋኒክ ከመሆን ጋር ተያይዘው የሚመጡ ብዙ ስብዕናዎች ስላሉ። የአባቴን መሬት ሸጬ ታሪክ አልባ መሆን አልፈልግም። ለልጄም ይሄን ነው ማወርሳት። መሬት ውስጥ ገንዘብ ሳይሆን ትልቅ ስብዕና አለ። አባትነት፣ እናትነት አለ። በጣም ትልቅ ነገር ነው። በጣም ቤቲ የምትነሳበት ሰዓት ነው። ሰዓት ነቃ ልድረስባት። ባለፈው የነገርኩ ሰውዬ እኮ ትንሽ አሁን ደግሞ ለየት ያለ ባህሪ እያሳየ ነው። ምንድን ነው እሱ? አሻንጉሊቶች በሚስቱና በልጁ ቦታ ተክቶ በቃ ኑሮውን እየኖረ ነው። ያጋጥማል እኮ እንደዚያ። አይ ነው ያጋጥማል። ግን የሱን ለየት የሚያደርገው ምን እንደሆነ ታውቃለህ? በቃ አሻንጉሊቶቹን እየተሸከመ ነው የሚያንቀሳቅሳቸው። ያዋራቸዋል፣ እነሱም ይመልሱለታል። ያደጋው ቀን ጭንቅላቱን ተመቶ ስለነበረ ትሮማ ነው ብዬ አስቤ ነበር። ግን ደግሞ ዴሉዥን አይበታል። አንዳንድ ጊዜ ሄሉሲኔሽንም ይመስላል። የሚገርም ነገር ኖርማል ላይፉን በቃ አደጋው ከደረሰበት ቀን ካቆመበት ቦታ ነው የቀጠለው። በቃ ፍጹም ጤነኛ ሰው ነው የሚመስለው። ስኬዞፊኒያም ይመስላል። አሁን የት ነው ያለው? ከከተማ ወጣ ብሎ ያለ ቤት ውስጥ። ማን አለ አብሮት? እንዴ እኔ ነኛ። በምንም አይነት መንገድ በሽተኛ እንደሆነ እንዳትነግሪው። እንዴት እንደሱ አደርጋለሁ? ሲያወሩት የሚመልስላቸው እንዴት ነው? በቃ ከሚወራው ነገር እንኳ ዝንፍ አይል። እንዲመልሱለት የሚፈልገውን ነው የሚሰማው ማለት ነው። ከህሊናው ጋር እያወራ ይመስለኛል ሳስበው። ሆስፒታላይዝድ ለማድረግም ደግሞ ከባድ ነው የሚሆነው። ሜዲኬሽን እንኳን መስጠት አልቻልኩም እኮ። አዲስ ፖይንት ከባድ ይመስለኛል። አዎ ከባድ እና አስቸጋሪ። በቃ ቢኒ፣ አዲስ ነገር ካለ ሰሞኑ ልደውልልህ።
እንዴት ነው የአርክቴክት ቤት ሆኖ እንዴት ያረጃል አደስከው እስከዛሬ? ደስ ደስ ይላል። ግን እስካሁን እንዴት አላደስከውም? ለምን አድሷለሁ? ውበት እኮ ያለው እርጅና ውስጥ ነው አይደል? አንድ ነገር ለመታደስ እኮ ስላረጀ ሳይሆን ስለተበላሸ ነው። መጀመሪያ ጥሩ አድርጎ ከተሰራ ባረጀ ቁጥር ውበቱ ነው የሚወጣው። መሰረቱ ጥሩ ስለሆነ ማለት ነው። ነካ ነካ ተደርጎ ከተሰራ ልክ ነሽ። በዘመን አይደለም በየቀኑ ማደስ አይኖርብሽ አይቀርም። አንድ ነገር በእርግጠኝነት የምነግርሽ አባቴ ይህን ቤት ሲገነባው በማደስ ጊዜ እንዳላባክን ፈልገው ነው። አትረጅኝም እንዴ ነው ፍቅር? አይ ጣራውም ያንጠባጥባል ትንሽ ተበላሽቷል ብዬ ነው። በፍጹም አዲስ ሰላም ሆንሽብኛል። ባለፈው እንግዳ ፊት እንደዛ ተናገርሽኝ። አሁን ደግሞ ሰላም ነው ሳምሶን? ምን ነው አንቺ እዚህ እየሰራሽ ያለሽው? አልገባኝ። ምን እያደረግሽ ነው? ልክ ነሽ። መጮህ ነበርብኝ። ይቅርታ እኮ ይቅርታ አልኩኛ። እሺ ይዤ ትመጣል። ትንሽ ነገር አበሳጭቶ ስለ ጮኩብሽ ይቅርታ። ግን መሄድ አለብሽ። እሺ እሄዳለሁ። ወክ ላደርግ ነበር። አብረኝ ትመጣለህ? ማ እኔ? አዎ አንተ። ምን ነው ትፈራኛለህ እንዴ? ማድረግ እንችላለን። ወክ ግን ሰላምዬ በጣም ጥሩ ሚስትና እናት ናት። አስታውሳለሁ ቤቴን ያረገዘች ሰሞን በጣም ታማ ነበር። ቤተሰቦቿ ክፍለ ሀገር ስለሆኑ እዛ እንድትሄድ ፈልጌ ነበር፣ ግን እምቢ አለች። በቃ የመጀመሪያ ሰሞን ቀኑ እየገፋ ሲሄድ ትንሽ ተሽሏት ነበር። በኋላ ግን ልትወልድ አካባቢ በጣም ተጎዳች። ለመንኳት፣ ሐኪሞቹ ራሳቸው ኦፕራሲዮኑ ልጅ አሏት። እምቢ ልጄን ራሴዋ ምጭ ነው የምወልደው አለች። እኔም ብለምናት ብለምናት ይሻላል አለች። በኋላ ግን በእግዚአብሔር ፈቃድና በእሷ ጥንካሬ በሰላም ተገላገለች። ዶክተሮቹም ጉድ እያሉ ልጃችንን ይዘን ቤታችን ገባ። ከዛ በኋላ ግን የእውነት የቤቱ አለቃ ለእኔ ሰላም ሆነች። ምንም ነገር ብትል ይፈጸም። አሁን ግን በጣም ትቆጣኛለች። ሰንፋል፣ ደክመሃል፣ የኔ ባል እንዲህ አይደለም ምናምን ትለኛለች። ሰላም እኮ ልክ ናት። ማታም ለእኔ ትንሽ አጫውታኛለች። ግን ደግሞ ሁሉም ነገር መስተካከል ይችላል። ትንሽ እርዳታ ነው የሚያስፈልገው። የምን እርዳታ? ግድ የለህም፣ እኔ እረዳሃለሁ። አንተ ብቻ ምልህን ካደረግ ሁሉም ነገር ይስተካከላል። አርገሽው ነው ደስ ይለኝ። በጣም የምትገርም ባልና ባል እኮ። እነሱም እድለኞች ናቸው። ዝናቡ ሊመጣ ነው መሰለኝ። Thank you.
አረ መብረቅ እንዳይመታን አንዴ ከተፈቀደ ምን ታረጋለሽ? ምን ማለት ነው? እግዚአብሔር ካመጣው ምን ማድረግ ትችያለሽ? ሳሚ ሰላምና ቤቲ እየጠበቁ ለራት ተዘጋጅቷል። ንፍጠን አይመስልሽም? ነይ ንፍጠኝ። ወዴት ነው የምንሄደው? በጣም ነው የሚያስፈራው። ወደ ግብዣው ነው። ግን በጣም ወደ ታች እየወረድን ነው። አልገባንም እንጂ የኢትዮጵያ ህንጻ ጽሕፈት ቤት የጀመረው ወደ ታች በመቆፈር ነው። ከእኛ የሚጠበቀው በጥልቀት መቆፈር ብቻ ነው። ይሄ እንግዲህ የዶሮ እርባታ ቦታችን ነበር። ቤትዬ ነፍስ ካወቀች በኋላ ዶሮዎች ሲታረዱ ስታይ ማልቀስ ጀመረችና ለሷ ስንልተው ነው። ያው እንግዲህ አንዳንዴ እንግዳ ሲመጣብን እንደዚህ እንቀበልበታለን። ምን ትዝ እንዳለኝ ታውቃለህ? ልጆነን ሰፈር ውስጥ ሁላችንም በዝናብ እንሮጥ ነበር። የዝናቡ ያሳድጋል እየተባለ ነው። አንተ በዝናብ ሮጣ አታውቅም? ራቁትህን። አንተ በዝናብ ራቁትህን ሮጣ አታውቅም ልጅ ያለ ነገ በጧት ጉዞ ስላለብኝ በጊዜ ብተኛ ይሻለኛል መሰለኝ። Thank you.
ሰላሜ እስኪሻላት ትንሽ ብትቆይ ደስ ይለኝ ነበር። እንድቆይ ጠየቀኝ ነው? ሰላም የታመመችው ቀንታብ ይሆንስ? ሰላሜን አታውቂያትም። እንዴት እርግጠኛ ሆንክ? ሚስቴን በደንብ አውቃታለሁ። ቀን ነው አለችሽ እንዴ? እንዴ? ኧረ በፍጹም እኔ እየቀለድኩ ነው። እንዴ ሰው እንዴት ሰው ቤት መጥቶ ዝም ብሎ ቁጭ ይላል እንዴ? ደስ አይልም እኮ። ታዲያ ፕራይቬሲያችንን አጣና? አልበዛም ምን ብዬ ደስ አይልም እንጂ ከቶነ ማን ሰሞ ስንነጋገር ጥንትኔና ጂነን የፍቅር ጀግኖቹ እነማን ነበሩ? ፊት ከዘመኖቹ እነማን ነበሩ? ፊት ከዘመኖቹ እምንበልጥ ቢሆን ጊዜና ዘመኑ ፍቅራችን ተገልጦ ምን ነው መመንመኑ? ባልሽ ጥሩ አፍቃሪ ነው። ታውቂያለሽ አይደል? እድለኛ ነሽ። መቼም ቢሆን የሚረሳሽ አይመስለኝ። ጥሩ ሰው ናት። እኔም ጥሩ ሐኪም ትመስለኛለች። ጥሩ የመሰለችኝማ ሁላችንም ስለምትሰማን ነው። እሱ መስማት የሚፈልገውን ብቻ ነው የሚሰማው። አሁንስ አኔቴ ካለም እየሆንኩ ይመስለኛል። ይህን እስኪ አንቺ እንኳን እንደማትሰሚኝ እያወቅኩ እያዋራሁሽ ነው። አንቺ ብትቆይ ደስ ይልሻል? እኔም ደስ ይለኛል። በድሮ ዘመን ኢትዮጵያ ውስጥ የምትኖር ላሜ ቦራ የምትባል ደግ ላም ነበረች። የላሟ ባለቤቶች ደግሞ በጣም ቆንጆ ቆንጆ ሁለት መንታ ልጆች ነበሯቸው። አንገቷን እያሻሹ ላሜ ቦራ ላሜ ቦራ የልጆቼን ነገር አደራ ብሏት ይሞታል። እዛ የመንታዎቹ ልጆች አባት ሚስቱ ስትሞት ሌላ ሚስት ያገባና የእንጀራ እናታቸው የራሷ ልጆች እየተንከባከበች መንታዎቹ ልጆች አስራበቻቸው። በዚህ ጊዜ ልጆቹ ወደ ጓሮ እየሄዱ ላሜ ቦራን ላሜ ቦራ ላሜ ቦራ እናታችን ያለችን ነገር አደራ እያሉ ሲለምኗት አበቷ ዳቦ ሽንቷ ወተት እየሆነ ያጠግባቸው ጀመር። ከዛ መንታዎቹ ልጆች እየወፈሩና እያማረባቸው ሲሄድ
የእንጀራ እናትየዋ ልጆቹ መከታተል ጀመረች። ላሜ ቦራ ስትመገባቸው በጣም ተናደደች። ባሏ ከእርሻ ሲመለስ ጠብቃ ላሜ ቦራ መታረድ አለባት ብላ እምቢ አለች። ባልም በሀሳቧ ተስማማና ላሜ ቦራ ልትታረድ ደረሰች። ይህንን የሰሙት መንታ ልጆች ታዲያ በጣም ከፋቸውና ላሜ ቦራን ሄደው እያለቀሱ ነገሯት። በታረድኩኝ ጊዜ ልቤን ውሰዱና ሰባት ቦታ ቀበሩት፣ ከዛም ሲርባችሁ እንደተለመደው ልቤ ወደ ተቀበረበት ነው እና ጠይቁኝ አለቻቸው። ከዛ ልቧን ብቻ ተቀብለው እንዳዘዘቻቸው ከቤታቸው ራቅ አድርገው ሰባት ቦታ ቀበሩት። ከዛ ጊዜ ጀምሮ ልጆቹ ሲርባቸው የላሜ ቦራ ልብ የተቀበረበት ቦታ ሄደው ላሜ ቦራ ላሜ ቦራ እናታችን ያለች ነገር አደራ ሲሉት ከመሬት ወተት እየፈለቀ ልጆቹን እያጠገባቸው እንደ በፊቱ ተመችቷቸው ይኖሯቸው ጀመር። ሀይወት እንዴት ነሽ? ሀሎ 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 ምነው ሰላም አለሽ? ደህና ነኝ። እሺ ምን አዲስ ነገር አለ? ምንም የለም። ህይወት ችግር አለ እንዴ? ሀሎ ሀሎ ሳሚ እኮ ደስተኛ ነው። የእውነት ከሚስቱና ከልጁ ጋር በደስታ እየኖረ ያለ ሰው ነው። ታዲያ እኔ ምን ቤት ነኝ? ሳቁን ልቀማው፣ ደስታውን ላከሽፈው መሞክር ሁሉም ነገር ልክ አይደለም። በቃ ይኖርበት፣ ከሚስቱና ከልጁ ጋር ይኖርበት። ልክ ነሽ። ግን ድንገት ቢነቃስ? ድንገት ሰው እንዳልሆኑ ቢያቀስ ምን እንደሚከተል አታውቂ። ሲቆይ ደግሞ እየባሰ ነው የሚሄደው። በተቻለሽ መጠን በፍጥነት ለመመለስ ሞክር። እኔ አልችልም። ሁሉም በጣም ያሳዝናሉ። ቻው ቢኒ። ሳሚ ሰላም። ኑራት ደርሷል። ላሜ ቦራ እንዴት ነው? አለቀች? ቶሎ ቶሎ ጻፊ። ልጆች የሚወዷት ይመስለኛል። አሁንስ ከበደኝ። አጠገቡ ተቀምጬ እኮ ነው እንኳን አሻንጉሊቷ። ሲጀመር ሁሉንም ነገር ማቆም ነበረብኝ። አሁንስ ከፈጣሪ ጋር እየታገልኩ ይመስለኛል። ካሸነፍኩት ደግሞ የልብ ልብ ተሰምቶኝ ልታበይ ይችላለሁ። አረ እኔ ሁሉም ነገር ልክ አይመስለኝም። የሰው ልጅ ሰውን እንዴት እንደዚህ ሊወድ ይችላል? ትንሽ በርችልኝ ልጄ። ያለ ምክንያት ፈጣሪ መቼ እዚህ ያመጣሽ? ሆስፒታል የቆየባቸው 3 ሳምንታትስ ቢሆኑ ባንቺ አይደለም። ያለ ምክንያት ይህንን ጭላንጭላ አያሳይሽም ነበረ? ምንም ጭላንጭላ የለም ጋሼ፣ እኔም እኮ ሰው ነኝ። እሱ አጠገቡ እንኳ ስለመኖሬ የገባው አይመስለኝም። አሻንጉሊት አድርጎኛል። አሁንስ በቃ ልነግረው ነው።
ቤተሰቦች ሞተዋል ለለው ነው። ምን የሚመልስልሽ ይመስልሻል? ምን አቃለው ነኝ? የት ሄደሽ ነው? ሳሚ፣ የህክምና ክትትል ያስፈልጋል። ጤነኛ አይደለሽም እንዴ? ያምሻል። እመነኝ፣ ዴሉዥን ውስጥ ያለ ሰው ነው አንተ። ምኑ ነው ልክ? የት ታውቀኝና ነው ድንገት ተነሳ ያማል የምትለኝ? ሰላም፣ ይሄ ደግሞ አንቺ ምን ማለት ነው? አንቺ እንዴ ሰሞኑን እኮ ልክ ያለው ነገር እየተናገርሽኛለሽ። ደክመሃል፣ ሰንፈሃል፣ ምን አንዳንድ ነገሮች እኮ ሰው ፊት አይባሉም። ተይ እንጂ ሰድበሽ ለሰዳቢ አትስጪ እንጂ። ይኸው እሷም ተነስታ ያማል ትለኛለች። አረ እሺ፣ ምንድን ነው የነገርሻት ነገር አለ እንዴ? አረ ለምን ተነስታ ትናገረኛለች? ሰራ ለምን እንደዚህ እንነጋገራለን እንዴ? ሽምፑርት የለውም እንዴ? ከአንቺ ነው የተማርኩት። በጣም ይጣፍጣል። አንተ በህይወት መቼ ኔጌቲቭ ነገር ተናግረህ ታውቃለህ? ባይጣፍጥም አልጣፈጠኝም አትልም አንተ። እሱማ ልክ ነሽ። አዎ እራሱ እንደ ለምንድን ነው የሄድኩ? ገበሬ ደግ ሰው ነው የሚባለው። ተስፈኝነቱ ነዋ። እንደ ገበሬ በተስፋ የተሞላ ማንም የለም። ተስፋ የምትባለዋን ቅንቃል ይኖራታል። ይዘንባል ብሎ ተስፋ በማድረግ መሬቱን ያርሳል። እምነቱም የጠነከረ ስለሆነ ፈጣሪውም አያሳፍረውም። ጅራፉን በበሮቹ አናት ላይ ባጮኸ ቁጥር የሚመገበውን የሰው መጠን ነው የሚያስበው። ስለ ሰው ይኖራል። ፍቅርን እንደ ገበሬ ማን ያውቃት? ለዚህ ነው ገበሬ ደግ ነው የሚባለው። የደግ ሰው መገለጫ ገበሬ ነው። ገበሬዎች ደግ ሰው ያበላሉ። ሁሌም እንደ ደገሱ ነው። ከገበሬም የሚበላ ደግ ሰው ነው። ሁሌም በረከት ለደግ ነውና። ተናዳ እንዴርቦ በጣም ደካማ ነህ። የእኛ የጀግና ልጅ አልመስላልከኝ። ተድፈሰፈስክ። እኔ ምን ልበል? ለዘመናት በቁሜ የሞትኩት ምን ልበል? ፈጣሪ የወደደውን ነው ያደረገው። ቀይ ኮከብ ግንባሬ ላይ ለጥፌ ለሀገሬ ነጻነት ልዋደቅ ሚስቴንና ልጆችን ጥዬ ወደ ኤርትራ ዘመትኩ። ልክ ነው፣ ተኩሼ ሰው ገድዬ የሆነ ለሀገሬ ጨካኝ ሆኜ ይሆናል። አሁንም ለሀገሬ ነው። የሞትኩላት ቆሰልኩላት ሀገሬ ግን ተወችኝ። ከዘመቻ ስመለስ ሚስቴ ልጆቼን ይዛ የለችም። ባዶ ቤት፣ ባዶ ሀገር ጠበቀኝ። እኔማ ሞኙ ሚስቴ ሀገሬና ልጆቼ መስሎኝ ነበር። ለካ አልነበሩ። ለካ ሀገር የለኝም። ብን ብዬ ጠፋሁላቸዋ። ሰው ወደማያውቀኝ ቢጠሩኝ ወደማልሰማበት ተሰደድኩ። ሀገር አልባ ኮንኩ። ታዲያ ደግ አባት ከወደኩበት አነሱኝ። ሀገሬን ርቄ በሄድኩባት አገኘሁ።
ተስፋ በቆረጥኩበት ሰዓት ሀገር ሆኖ ግብርና አስተምረው ተስፈኝነትን ሸልመው እዚህ አስቀመጡ እና ሲደላይ ሚስቴንና ልጆቼን አሰብኳቸው። ግን ልክ አልነበርኩም። ከሰሜን ተነስቼ ሀገሬን በምዕራብ አገኘኋት። ለካ ሀገር ማለት ሰው መሆን ነው። ለካ ሀገር ማለት መፈጠር ነው። ሰው መሆኔን ያስበለጡ ሀገሬን መለሱልኝ። ገበሬ አደረጉኝ። ቤትዬ እኮ ለእኔም ልጄ ነች። ሰላምዬ እኮ ለእኔም እህቴ ነች። እንዳንተ ግን ሰነፍ አይደለም። ከባለቤቱ በላይ ለመሆን ከግዑዝ ጋር አላውራ። በዚች በእንግድነት ከምንኖርባት ከተማ ወጥተው መሰረት ወዳላት ከተማ ሄደዋል። እሱ በፈቀደ ጊዜ ያገኛቸዋሉ። አሁን ግን የሉ። ሞተዋል። አስቅም! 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 እብዶች! እናንተ እብድ! እብድ! እብድ ብቻ ትሰሱ። ሞት! ሞት! ታ ሞት! ሞት! ቤቴ፣ ስለዚህ መጽሐፍ ጉድ ልንገርሽ። ወደፊት ይህን ስታነቢ ሞትን እንዴት ማሸነፍ እንዳለብሽ ነግሬሽ ነው አይደለም? እኔ ደግሞ ሞት አያሸንፈኝ። ቀድሜው እኔ አሸንፈዋል። እሱ በፈለገኝ መንገድ ሳይሆን የምሄደው እኔ በፈለግኩ ጊዜ መሄድ እንደምችል አሳይዋለሁ። ይኸው እንዴት እንደምችል በሬት ተስፋ ቆርጣቸው ነበር። ተስፋ ተስፋን ስታውቃት አይደል ሳምሶን? ተስፋ ቢኖርማ እንዲህ ተሰቃይተህ እኛንም አታሰቃየን ነበር። ሳምሶን፣ በህይወት ውስጥ እኮ ብዙዎቹ ነገሮች ከቁጥጥራችን ውጭ ናቸው። መቀየር ስለማትችል፣ አቅሙ ስለሌለ ሁሉንም ነገር መቀበል አለብህ። እውነታውን ተጋፈጠው እንጂ ያኔ እኮ ነው ያጣቸውን ሰዎች ህልም እየኖርክ የምትቀጥል። እኔ አላሳዘንም? አንተ ብዬ አይደለም እዚህ ያሉት። ደግሞ አደከምከኝ እኮ ሳሚ። ለምን
ሳሚ ምን ሆነሃል? እንጃ እንቅልፍ አልወሰደኝ። አልጋውም ቀዘቀዘኝ። እስቲ ጋቢ ነገር ደረብ አድርግና ውጭ ሆነን እናውራ። ስራ የለሽም እንዴ? ማለት ሌላ የምትረጃቸው ሰዎች የሉም? አሉ። ምና? አይ እዚህ ብዙ ቆየሽ ብዬ ነው። አንዳንድ የማይጠየቁ ጥያቄዎች አሉ፣ መልስም የላቸው። ለመመለስ ቢሞከር እንኳን አጥጋቢ አይሆንም። ሁሉም ነገር ምክንያትና ውጤት አለው ብያለሁ። አንዳንድ ጊዜ እንደዚሁ ይሰማሃል። ለምን እንደሆነ አታውቀው። ምክንያቱም ብትጠየቅ መልስ የለ። በቃ የሚሰማህ ነገር ይሰማሃል። ሆስፒታል በነበርኩ ጊዜ ምን ውስጥ እንደነበርኩ ማወቅ እፈልጋለሁ። እንዴት እዛ ተገኘው? አደይ አበባዬ ሳልከኝ። አደይ አበባ? አደይ አበባ? ሳሚ ለመጨረሻ ጊዜ ያለቀስክበት ትዝ ይልሃል? አዎ ትዝ ይለኛል። እናትና አባቴ የሞቱ ጊዜ ነው። ሞት ለአንተ ምንድን ነው? ሞት ለእኔ ያው ሞት ነው። ልብህ የደነደነ ይመስለኛል። ውስጥህም ደርቋል። ለምን እንደዛ አልሽ? ማልቀስ አለብህ። ማጋሳት ፈልገህ ደረት ላይ ቆሞ አስቸግሯል። አውጣው። እና ላልቅስ? አዎ አልቅስ። ከልብህ ምርር ብላ አልቅስ። ማልቀስ ልብን ማጠብ፣ ነፍስን ማንጻት፣ ህሊናንም ማንቃት ነው። ህይወት ለእኔ ምንድን ነው የሚሰማሽ? በጣም ደስ የምትል ሰው ነህ። ህይወት አጭር እንደሆነች ሁላችንም እናውቃለን። እመነኝ፣ 100 ዓመታት ኖር፣ ዛሬን ግን መኖር አለብህ። ስለ ሞት ማሰብህን አታቁም፣ ግን ደግሞ ልትፈራው አይገባም። መጠንከር አለብህ። ሞት እኮ ታላቁ ሐዘን አይደለም። ታላቁ ሐዘን በህይወት እያለህ ውስጥ ሲሞት የምትወዷቸውን ሁሉ አንድ በአንድ ልታጣ ትችላለህ። ግን መራመድህን ደግሞ አታቆም። በእያንዳንዱ እርምጃችን ወደ ሞት እየቀረብን እንደሆነ መዘንጋት አይገባም። ሞትን ማሰብ ደግ ያደርጋል።
ፍቅርንም ያሳድጋል። አስቸግረሻል? ምንም ችግር የለም። ለምን እስካሁን አላገባሽ? ማለቴ ለምን ብቻሽ ነው? እሺ ሜቢ ጥበቃ ላይ ሆኜ ይሆናል። ምንድን ነው የምትጠብቂው? ይሄን አሁን ያለሁበትን ሲቹዌሽን ካላፈቀድክ ማግባት ከባድ ነው። ካልሆነ ተቻችሎ መኖር ነው የሚሆነው። ለሳን ይህንን ስጠብቅ ነው አልኩት። በጣም ጥሩ ነው። ተስፋ ካለው ነው። የት ነበርሽ? እንዴት ተጫወተብኝ? የት ነበርሽ? ንገረኝ፣ የት ነበርሽ? የትም ወድቄ መጫወታ ሲሆን ዝም ብለሽ ታያኛለሽ? ልጃችንስ ምን ትለናለች? ንገረኝ፣ ምን ትለናለች? ሆን ብለሽ እንደሆነ አውቃለሁ። ሆን ብለሽ መተው ከፈለግሽ ዝም ብለሽ አትይኝም ወይ? ዝም ብለሽ ለምን እንደዚህ ታደርጊኛለሽ? ንገረኝ፣ ዝም አትበይ፣ ንገረኝ። አንቺ የምትሺውን አድርገሻል። ከዚህ በኋላ እኔም አልጫንሽ።
ሳሚ እኮ በሽተኛ አይደለም። የሚያደርገውን ሁሉ ያውቃል። ሰላም ታስቀምጣለህ። በሙት ቀን ሙትን መሆን አማረኝ። ግራ ሊያጋባው ይችላል፣ ግን ምን ነው ሞቼን እንዲህ በተወደድኩ። በየቀኑ በተለየ ተሻለ ተስፋ ያወራታል። እምነቱ ሩቅ፣ ፍቅሩ ኃያል ነው። ታዲያ እኔ በወደው ምን ይገርማል? ሚስቱን ልተካለት እንደማልችል አውቃለሁ፣ ግን አጠገቡ ሆኜ ህመሙን ብታመምለት ሞቱንም ብሞትለት አይቆጨኝም። ሚስቱን ስለሚያፈቅራት አፈቀርኩት። ቀናው፣ ቅናት አንገበገበኝ። እኔ ነኝ የገደልኳቸው። ለባለቤቱ መንገር ስችል ህልሜን ለሰው ተናገርኩ። አፌ አጠፋኝ። ነገሬን በመልካም የማያስብ በብርሃናማ የማያይ የኔን ሕያው ሥራ የኔን የእውነት ጥበብ ያቀለዋል፣ ያረክሰዋል። የኔን ምስጢረ ተፈጥሮ የኔን አምሳለ መልክ በግዑዝ ይመስለዋል፣ በገዛ እጀ ሥራው ይተከዋል። ከቁመበት ትላንትና ከራስ ቅዠት ዓለሙ ሊቀሰቅሱትና መንገድ ሊያመላክቱ የመጡትን በጭፍን ይገፋቸዋል። እኔ ግን በሳቱ ቁጥር የማረም እንጂ በልጆቼ የምከፋ አይደለሁምና የመጨረሻ መዳኛ የሆነው ዘንድ ሰማያዊ መድኃኒቱን ልክ ያለው ይበጀዋል። ልጅ ሆይ ሐዘን አታብዛ። የነገር ፍጻሜ ከመጀመሪያው ይሻላል። ሰዎች ምን ጊዜም መጨረሻችንና ፍጻሜያችንን መጠበቅ ነው ያለብን። በስመ አብ ወወልድ ወመንፈስ ቅዱስ። ሊያሳምረው ብቻ ተግቶ መጸለይ ነው። በደስታ ለመልቀም አሁንም በለቅሶ ጸልይ። በስመ አብ ወወልድ ወመንፈስ ቅዱስ። ራስህን ማዳን አለብን። ወደ ኋላቲ በስመ አብ ወወልድ ወመንፈስ ቅዱስ። አትቁም። በስመ አብ ወወልድ ወመንፈስ ቅዱስ። እንዳጠፋ ብቻ ወደ ተራራው ጫፍ ሸሽተህ አምልጥ። በስመ አብ ወወልድ ወመንፈስ ቅዱስ። ፈጣሪ እንደሆነ መንገድ ሲያዘጋጅ ፈተና ላይ አይጥልም። ለሚያምን ሁሉም ይቻላል። በስመ አብ ወወልድ ወመንፈስ ቅዱስ። አባቢ ማን ምን መጣ? እናንተን ብዬ ነው እናንተን ተከትዬ። ሳትጠራ እኮ መምጣት አትችልም።
አንተ እሱን የማድረግ አቅም የለህም። ያንን ሁሉ ህልም ለማለት ሳትጠራ ትመጣለህ። መች ገነባኸው? የልጃችንን ህልምስ ማን ይኖረው? የፍቅርህን ጥግ በምንድን ነው የምናየው? ልጃችን እኮ በትውልድ ውስጥ ነች። ትውልዱን በማገልገል ውስጥ ነው ይሷል ያለው። ተመለስና በአንተ ውስጥ አኖረ። ደግሞ ሞትን ማሸነፍ የምትለው አሁን ገብቶኛል። እኔ በአንተ ውስጥ መኖር ስጀምር ሞትን አሸነፍኩ ማለት ነው። የሰው ልጅ የምትወደው ከሆነ ህልሙን እንዲኖር እርዳው። ህልም ውስጥ ያለ መስሎኝ ነበር፣ ለካ ቅዠት ውስጥ ነኝ። እስቲ የቤቴን ህልም ኑርላት፣ እስቲ መንፈሷን አስደስተው። ሁልጊዜም ከአንተ ጋር የምትኖረው በልጅህ ህልም ውስጥ አብረሃ ስትኖር ነው። እባክህ ስማኝ ሳሚ፣ ለምን እራሷ እንዳልሰጠችህ አላውቅም። በመሰለኝ ጊዜ እንድሰጥህ ነበር የሰጠችኝ። ነገር ግን ከጊዜ ጋር ሩጫ ላይ ነን። ጊዜ የማይፈልጉ ብዙ ነገሮች አሉ። አንዱ ደግሞ ይሄ ማን ያውቃል? ምንም የምንወያየው ነገር የለንም። ሁሉን ነገር እኮ አውጥተን ጨርሰናል። ተይ እንደሱ አትበይ ልጄ። ተስፋዬ ነው የመጣሁት። ምን አይነት ተስፋ? ሳሚ ሳይሻሉ አይቀርም። የሚድን መሰለኝ። ይኸው ህይወት፣ ለዚህ ከሆነ የመጡት በፍጹም አልከፍትለት። ቢሄዱ ነው የሚሻለው። ጋሽ ሳሚ ሞክሬ ያቃተኝ ሰው ነው። ሽንፈቴ፣ ድካሜ ነው። እርሶ ይሄዱና ይጠብቁት። እኔ ግን በቃ በቅቶኛል። አምላክ ሲፈቅድ እንገናኝ። እየደከመች ነው። የልጁ የልብ ትርታም እየቀነሰ ነው። ስለዚህ ወደ ኦፕራሲዮን ብንሄድ አይሻልም? አልፈልግም። በፍጹም ኦፕራሲዮን አልፈልግም። እሺ፣ ኦክሲጅን መግዛት Oh, my God.
ቤትዬ፣ አንዳንዴ ፈሪ መሆን ጥሩ ነው። እሺ፣ ይህን ያደረግኩት ደግሞ ስለፈራው ነው። ጋሽ ኤርቦ ደስ ያላላቸውን ህልም አይተው ሲነግሩኝ ለመጀመሪያ ጊዜ እናንተን ስለማጣት ወይም እናንተ እኔን ብታጡስ ብዬ አሰብኩ። የኔ እናት ክፉን እየተመኘው ግን አይደለም። ምናልባት እውነታቸውን ቢሆንስ በሞትባችሁስ ብዬ አሰብኩ። ቤትዬ፣ ይህንን ትልቅም ሆነሽ ይሆናል የምታየው። እናቴ ይብላኝ ለመዋጭ ትል ነበር። በደንብ ሳስበው ግን የሞተ ሰው ወደ ተሻለ ህይወት ነው የሚሄደው። የሚያሳዝነው ቋሚ ነው። ስለዚህ እኔ ደግሞ ይብላኝ ለቀሪ አልኩ። የኔ እናት፣ ያኔ ልጅ ሆነን የኔ ታጋር ፊደል ለመቁጠር ስንሄድ አንድ ብር የምትሸጥ የፊደል መቁጠሪያ መጽሐፍ ነበረች። ለመጀመሪያ ጊዜ ፊደል ቁጥሬ ማንበብ ስችል መጀመሪያ ያነበብኩት ጽሑፍ ምን እንደሆነ ታውቂያለሽ? የሰው ልጅ ከሞተ በኋላ እንደሚነሳ የተጻፈ ጽሑፍ ከመጽሐፉ ጀርባ ተጽፎ ነበር። እና ደጋግሜ ነበር ማነባት። እናቴ ሁሌ ስትታመም አሁን እኔ ብሞት ምን ታደርጊያለሽ ትለኝ ነበር። ውይ ቤትዬ፣ ያኔ ታዲያ ልቤ ይፈራል። ሞትን እፈራታለሁ። ግና መጽሐፌን ከፍቼ ሳነብ እናቴ እንደገና እንደማገኝ አሳስብ ጽናናል።
ከዥንጉርጉሩ ከጥልፍልፉ ከማይጨበጠው አፍታዊ ጣዕምን ብቻ ከሚያጣጥሙበት ከትርምሱ ዓለም ሲገነጠሉ ወደ ሕያውነት ጉዞ ጀመሩ። ከሕይወት አልባው ሕይወት ወደ ምሉእ ሕይወት፣ ከራስ ቅዠት ዓለም ወደ ተፈጥሮ፣ ወደ ነፃነት፣ ወደ ነፃ ሰውነት ተሸጋገሩ። እናም አውቆ በድፍረት ሳያውቅ በስተት ሰው ካፈረሰው ከትላንቱ ከተማረ እሱ ነው ተማሪ በምሕረቱ ያመነበት ታጥቦ በንስሐ ኃጢአቱ የተሰረየለት ሰው ነው ሰው ነው በኑሮ የተማረ በትንሣኤ የማይድን የለም።